የህይወትህ ዋጋ አንድ ቀን ልጅ ወደ አባቱ ሄደና እንዲህ አለው አባቴ የህይወቴ ዋጋ ምን ያህል ነው አባቱም አንድ ድንጋይ ሰጠውና እንዲህ አለው ልጄ የህይወትህን ዋጋ ማወቅ ከፈለክ ይህን ድንጋይ ያዝና ወደ ገበያ ውጣ እናም ማንኛውም ሰው ዋጋውን ከጠየቀ ምንም ቃል ሳትናገር ሁለት ጣትህን ብቻ አሳያቸው ከዚያም ልጅ አባትየው እንደነገረው ወደ ገበያ ወጣ በድንገትም አንዲት አሮጊት ሴትዮ ቀረበችውና ልጄ የዚህ የድንጋይ ዋጋ ስንት ነው ብላ ጠየቀችው ልጁም አባቱ እንደነገረው ምንም ቃል ሳይናገር ሁለት ጣቱን ብቻ ወጣ እናም ሴትዮዋ ሁለት ብር ወስደዋለሁ አለች ልጁም ተገረመና ተመልሶ ወደ አባቱ ሮጦ ሄደ እንዲህም አለው አባቴ አንዲት አሮጊት ሴትዮ ለድንጋዩ ሁለት ብር ልትሰጠኝ ወይም ልትገዛኝ ፈለገች አለው አባትየውም እንዲህ አለ ልጄ ቀጣይ ወደ ሙዚየም ሂድ እናም ማንኛውም ሰው ዋጋውን ከጠየቀ አሁንም ምንም አትናገር ሁለት ጣትህን ብቻ ወደ ላይ አውጣ ልጁም ድንጋዩን ይዞ ወደ ሙዚየም እየሮጠ ሄደ ከጥቂት ደቂቃ በኋላ አንድ ሱፍ የለበሰ ጎልማሳ ቀረበውና ጌታዬ የድንጋዩ ዋጋ ስንት ነው ብሎ ጠየቀው ልጁም ቃል ሳይናገር ሁለት ጣቶቹን አወጣ ሰውየውም 200 ብር እወስደዋለሁ አለ ልጁም በመደነቅ ወደ አባቱ ቤት እየሮጠ ተመለሰ አባቴ አባቴ አንድ ሰው ድንጋዩን በ200 ብር ሊገዛኝ ፈለገ ጠየቀኝ አባቱም እሺ ልጄ የመጨረሻ ይህን ድንጋይ እንድትወስደው የምፈልገው ቦታ የከበሩ ድንጋዮች መሸጫ ሱቅ ወደ አለበት ነው ወደ ሱቁ ውስጥ ቀጥ ብለህ ግባ ከዚያም የድንጋዩን ዋጋ የሚጠይቅ ሰው ካገኘ ምንም ቃል አትናገር ሁለት ጣትህን ብቻ አንሳና አሳያቸው ልጁም ትዕዛዙን በመቀበል በፍጥነት ወደ ከበሩ ድንጋዮች መሸጫ ሱቅ ሄደ ሱቁንም ካገኘው በኋላ ቀጥ ብሎ ሲገባ አንድ ሽማግሌ ሰው በባንኮኒው የመሸጫ ቦታው ላይ አለ ሽማግሌው ሰውዬም ድንጋዩን በልጁ እጅ ላይ እንደተመለከተ ከባንኮኒው ላይ በመዝለልና በድንጋጤ በመጮህ አምላኬ አምላኬ አንተ ልጅ እድሜ ልኬን ስፈልገው የኖርኩትን ድንጋይ ይዘሃል እባክህን ለርሱ ምን ትፈልጋለህ ስንት ትሸጠዋለህ ልጁም ቃል አልተናገረም ልክ እንደ ቀድሞቹ ጊዜያት ሁለት ጣቶቹን ብቻ ወጣ ሽማግሌው ሰውዬም በመጮ 200 ሺህ ብር እወስደዋለሁ ልጄ እገዛሃለሁ ልጁ በፍጹም ማመን አልቻለም ሽቅብ እየዘለለ በፍጥነት ወደ አባቱ ገሰገሰ አባቴ አባቴ የከበረ ድንጋይ መሸጫ ሱቅ ውስጥ ያለው ሰውዬ ለድንጋዩ 200 ሺህ ብር ሊሰጠኝ ወደደ ሊገዛኝ ይፈልጋል አለው አባትየውም ይሄን ጊዜ አየህ ልጄ አሁን የህይወትህን ዋጋ ወይም ጥቅም ተረዳክ ህይወት ማለት ራስህን የትና እንዴት እንደምታስቀምጥ ማወቅ ነው የሁለት ብር ድንጋይ መሆን ያንተ ምርጫ ነው የሁለት መቶ ሺህ ብር ድንጋይ መሆንም እንደዚያው ያንተ ምርጫ ነው አንዳንድ ከልባቸው የሚወዱ ሰዎች ይኖራሉ ለነርሱ አንተ ሁሉ ነገራቸው ነህ አንዳንድ ሰዎች ደግሞ ልክ እንደ ቃ አድርገው ይጠቀሙባል ለነርሱ አንተ ምንም አይደለህም ዋጋ የለህም ስለዚህ ልጄ የህይወትህን ዋጋ የምትወስነው አንተ ራስህ ብቻ ነህ ማለትም ራስህን እንዴት የትና በምን ሁኔታ እንደምታቀርብና እንደምታሳይወቅ ሰላም ለሁላችሁ መግቢያ የዩቲዩብ ቻናልን ሰብስክራይብ ላይክ እና
ሼር ማድረግን አይዘንጉ።